የትራንስፖርት አቅርቦት አለመመጣጠን በከተማዋ ውስጥ በተለያዩ አካባቢዎች የመንገድ መጨናነቆች እንዲፈጠር እያደረገ ነው። ይህ ደግሞ የትራፊክ እንቅስቃሴው በተሳለጠ መንገድ እንዳይሄድ በማድረግ ለነዋሪው የቅሬታ ምንጭ ሆኗል። በአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የኮሚኒኬሽን ዳይሬክተሩ አቶ ብርሃኑ ኩማ መንገድን እንዲጨናነቅ የሚያደርጉ መንስኤዎችን ይናገራሉ። ከተማ ያለው መሰረተ ልማትና በከተማ ውስጥ የሚገኙ ተሽከርካሪዎች ቁጥር የተመጣጠነ አይደለም። አገሪቷ ውስጥ ያለው ካለው ተሽከርካሪ ከ60% በላይ ያለው አዲስ አበባ ውስጥ ይገኛል። ከዛ ውጭም ክልል የሚገኙትም አዲስ አበባን ሳይረግጡ አይውሉም። ሁለተኛው ችግር የስራ መግቢያና የትምህርት ቤት መግቢያ ሰዓት ተመሳሳይ መሆኑ ነው። አብዛኛው በከተማችን የሚስተዋለው በስራ መግቢያና ከስራ መውጫ ሰዓት ላይ ነው። ሶስተኛው የመንገድ አጠቃቀም ስርዓታችንም አሽከርካሪውም በይ እግረኛው ስርዓት ያለው አይደለም። እሱም የራሱ አስተዋጽኦ አለው። በእነዚህና በሌሎች ምክንያቶች በሚፈጠሩ የመንገድ ላይ ረጅም ቆይታዎች በነዋሪው ላይ የሚፈጠረውን መጉላላት ለመቀነስ በመንገድ ባለስልጣንም ሆነ በትራፊክ ማኔጅመንት ከሚወሰዱ የመፍትሄ እርምጃዎች መካከል ማሳለጫ መንገዶችን መገንባት አንዱ ነው። የአዲስ አበባ መንገዶች ባለስልጣን ምክትል ዋና ዳይሬክተር አቶ እያሱ ሰለሞን በመዲናዋ እየተሰሩ ያሉት ማሳለጫ መንገዶች አሁን የደረሱበትን ደረጃ ነግረውናል። እንደየ ባህሪያቸው ይለያያል። ለምሳሌ የኢምፔሪያል ኦቨርፓስ የሚሰራበትን ቦታ ስንወስድ አሁን ላይ ወደ 58% አካባቢ የሚሆነው የመንገዱ ግንባታ ስራ ተከናውኗል። ለቡ ማሳለጫ የመንገድ ግንባታም አሁን ላይ ወደ 42% አካባቢ ተከናውኗል። በተመሳሳይም የቦሌ ሚካኤል አካባቢ ያለው የመንገድ ግንባታም ስራ በዚህ ደረጃ በጥሩ አግባብ እየሄደ ያለበት ሁኔታዎች ናቸው ያሉት። የከተማዋን የትራንስፖርት እንቅስቃሴ ለማሳለጥ እየሰራ ያለው የትራፊክ ማኔጅመንትም ችግሩን ለመቅረፍ እየሰራ ያላቸው ስራዎች እንዳሉ ያስረዳል። በዋናነት የከተማዋ ፍሰት የሚበዛባቸውና የከተማ በሮች መግቢያና መውጫዎች ላይ ጠዋት ወደ ከተማዋ መግባት ስለሚበዛ መግቢያው ላይ ምንም አይነት ፓርክ እንዳይኖር በሰዓት የተገደበ ፓርኪንግ ከጠዋት 12 እስከ ረፋድ 4 ሰዓት ድረስ ማንም እንዳያቆም ምልክቶችን እንተክላለን። እነዛ ምልክቶች እናስከብራለን፣ ማንም እንዳያቆም። ከሰዓት ደግሞ በተቃራኒው ወደ ከከተማ ውጪ አብዛኛው ሰው ወደ ከተማ ውጪ ወደ መኖሪያ ስለሚመለስ እሱንም በሰዓት የተገደበ ፓርኪንግ ክልከላ እናደርጋለን። እዛ ላይም ቁጥጥር እናደርጋለን። ጥብቅ ቁጥጥር ነው የሚደረገው። ሶስተኛው አማራጭና ከተማዋ ለወደፊት የያዘችውን እቅድ የሚያሳካ የብዙሃን ትራንስፖርት ተጠቃሚነትና እንቅስቃሴን የሚያስፋፋ ተግባራዊ ማድረግ ነው። ይህን ዴዲኬትድ ባስ ሌን የሚባል ለአውቶቡስ ብቻ የተለዩ መስመሮች አሉ። አሁን 5 ቦታዎች ናቸው ከተማችን ውስጥ ያሉት። 6ኛው አሁን ስራ ሊጀምር ነው። እነሱ ለአውቶቡስ ብቻ መንገዶቹ ክፍት ይሆናሉ። ጠዋት እስከ 4 ሰዓት፣ ከሰዓትም ከ10 እስከ ምሽቱ 1 ሰዓት እነዛ መንገዶች ላይ ሌሎች ተሽከርካሪዎች አይገቡም። ይህ ምንድን ነው? አብዛኛው ሰው የብዙሃን ትራንስፖርት ተጠቃሚ እንዲሆን ነው። በባለስልጣን መስሪያ ቤቶቹ እንደ መፍትሄ ተወስደው እየተሰራባቸው ያሉ የመንገድ ስራዎችና የብዙሃን ትራንስፖርት አገልግሎት የታለመለትን ግብና የታሰበውን ውጤት እንዲያመጣ በብዙ መልኩ እየተሰራ እንዳለም ይገልጻሉ። የብዙሃን ትራንስፖርት አገልግሎት የተሻለ ለማድረግ የተለያዩ አማራጮች ጥቅም ላይ እየዋሉ እንደሆነ በመዋላቸውም ይታወቃል። ከነዚህ አንዱ የቀላል ባቡር ትራንስፖርት አገልግሎት ነው። ለህብረተሰቡ እየሰጠ ያለው መልካም ጥሩ የሆነ ጠቀሜታ አለ። በዛው ልክ ደግሞ በመሬት ላይ የተገነባ ከመሆኑ ጋር ተያይዞ ለትራፊክ እንቅስቃሴም የራሱ የሆነ ተጽዕኖ እያሳደረ ያለባቸው ሁኔታዎች አሉ። እነዚህን ችግሮች ከመፍታት አንጻር አንዱ የእግረኞች መተላለፊያ መንገዶችን የመስራት ነው። መተላለፊያ ድልድዮችን የመስራት ነው። ይሄ በትራፊክ ማኔጅመንት ኤጀንሲ በኩል እየተከናወኑ ያሉ ስራዎች አሉ። ቴክኖሎጂን የመጠቀም አካሄድ እየሄድን ነው። እሱን እየተለመደ ነው የሚሄደው። በጉግል ማፕም አሁን የሚዘጋጉ መንገዶችን በማየት እና መረጃ በመስጠት አማራጭ መንገድ ክፍት የሆኑ የቱ ናቸው የሚለውንም የመጠቀም አዝማሚያ እየጀመርን ነው። ከዛ ውጭ የውስጥ ለውስጥ አማራጭ መንገዶችን፣ መጋቢ መንገዶችን እንዲጠቀሙ እሱን በሂደት ላይ ያለ ስራ ነው። ዋናው መንገድ ላይ ብቻ ሁሉም ከሚጨናነቅ አማራጮችን በመለየት እኛ ምልክቶችን ተክለን ይሄ መንገድ ወደዚህ ያስወጣል የሚለው ምልክት እናስቀምጣለን። መንገዶች ደግሞ የሚያስፈልገውን ጥርጋና ማሻሻያ ይሰራል። እሱን የመጠቀምም ሁኔታ አለ። ከከተማ መስፋፋት ጋር ተያይዞ የመዲናዋ የመንገድ ትራንስፖርት ከጊዜ ወደ ጊዜ ፍላጎቱ እየጨመረ መጥቷል። ፍላጎትንና አቅርቦትን አመጣጥኖ የትራንስፖርት እንቅስቃሴውን ምቹ በማድረግ ሂደት ላይም የነዋሪዎቹ አጋርነት ሊኖር እንደሚገባ ይመክራሉ። የመንገድ አጠቃቀምንም በማስተካከል መንገዶቹ ነጻ በሚሆኑባቸው ሰዓት እንቅስቃሴዎችን ማድረግ ደግሞ አንዱ መፍትሄ ነው።